ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን። ይህ የአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ነው። ከሰዓቱ ዜናዎች ጋር ጀማል ኢማም አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። ከችግኝ ተከላ መርሃ ግብር ባሻገር በክልሉ ልማትና ሰላም እንዲሰፍን በትኩረት እየተሰራ መሆኑን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ምክትል ርዕሰ መስተዳደሩ በደቡብ ወሎ ዞን ወረባቦ ወረዳ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ችግኝ ተክለዋል። የአረንጓዴ አሻራ መርሃ ግብሩ የተለያዩ የስራ ኃላፊዎች፣ የህዝብ ተወካዮች ምክር ቤት አባላትና የአካባቢው ማህበረሰብ በተገኙበት ተከናውኗል። ደጀን አምባቸው ተከታዩን ጥንቅር ይዟል። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተከናወነ የሚገኘው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በደቡብ ወሎ ዞን ወረባቦ ወረዳ 02 ቀበሌ የክልሉ ከፍተኛ የስራ ኃላፊዎች እንዲሁም የህዝብ ተወካዮች ምክር ቤት አባላት በተገኙበት ተካሂዷል። በመርሃ ግብሩ የተለያዩ መልእክቶችም ተላልፈዋል። በተለይ ደግሞ ችግኞች ከመተከላቸው ባሻገር ጸድቀው ውጤታማ እንዲሆኑ በማድረግ ሂደት ውስጥ ማህበረሰቡ የራሱን ድርሻ እንዲወጣ መልእክት ተላልፎበታል። ይሄ ለትውልድ የሚተላለፍ ነገር ነው። እኛ አሻራ ብናሳርፍ ለልጅ ልጃችን እንዲተርፍ በጥንካሬ ሁላችንም አልምተን ለልጅ ልጅ እናስተላልፈላለሁ። ያለንበት ሁኔታ አፍሪካ ውስጥ ነው ያለነው። ከፍተኛ የሆነ የአየር ንብረት መቃወስ ውስጥ ስላለን እሱን ነገር ለማጣት ነው። ችግኝ ህይወት ነው። ክላይሜትን ሬጉሌት አድርጎ ያለውን ነገር ከፍተኛ የሆነ ካርቦን ዳይኦክሳይዶችን ይዞ ትክክለኛ የሆነ ደግሞ ኦክሲጅን ለሰው ሊሰጥቶ ህይወት የሚሰጥ ማለት ነው። ስለዚህ ህይወት ለማግኘት ግዴታ መውጣት አለብን። ማንኛውም ማህበረሰብ ወጥቶ ሁሉም ኃላፊነቱን ለመውጣት ወደዚህ ወደ ዳገቱ መጥቷል። ማን ወደ ደኑ ወደ አሎማ ወደ ሚባለው ደኑ ወጥቷል። ዛሬ በዚህ ላይ የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ ከሚተከሉት ችግኞች ውስጥ 20 በመቶ የሚሆኑት ኢኮኖሚያዊ ጠቀሜታ ያላቸው አትክልትና ፍራፍሬ መሆናቸውን ጠቅሰዋል። ከምናዘጋጃቸውም ችግኞች መካከል የደን ብዙሃን ጠቀሜታ ያላቸው ወይም ደግሞ አግሮፎረስተር የምንላቸውና በፍራፍሬ ልማት ላይ መሰረት ያደረጉ እንቅስቃሴዎችን ስናደርግ የቆየንበት አግባብ ነው ያለው። እንግዲህ ጠቅላላ በዞኑ ከምንተክለው ውስጥ ወደ 20% የሚሆነው የአንድ ቀን የተከላ እንቅስቃሴ የምናካሂድበት የፍራፍሬና የቡና ልማት ላይ መሰረት አድርገን እየሰራን ነው። በዚህ ላይ እንግዲህ በዛሬው ሁሉም ወረዳዎቻችን ላይ ይሄ ስራ እየተሰራ ነው ያለው። በዛ ልክ እየሰራን ያለ ነው። በአማራ ክልል ሁሉም አካባቢዎች የሚተከሉ ችግኞች ከፍተኛ ቅድመ ዝግጅት የተደረገባቸውና ለዘላቂ ልማት ወሳኝ መሆናቸውን የክልሉ ግብርና ቢሮ ምክትል ኃላፊ ቃል ኪዳን ሽፈራው ተናግረዋል። ዛሬን ግብርና ብቻ አይደለም፣ ከወደፊት አኳያ የግብርናችንን ሁለንተናዊ ነገር መወሰን የሚችል ነው። የተፈጥሮ ሚዛን የምናስጠብቀው በተለይ ለሰብል ልማት፣ ለእንስሳት ጥቅል፣ ለግብርናው ልማት የተሻለ አግሮ ኢኮሎጂን በመፍጠር ረገድ የተፋሰስ ልማት ወሳኝ ነው እና ያናስበን ነው እየሰራን ያለ ነው። ወደፊት አኳያ የአማራ ክልል የምርት ጭማሪ፣ እንደ ሀገር የምርት ጭማሪ፣ በዓለም ደረጃ ያለውን የሙቀት መጠን መጨመር መቋቋም የምንችለው እንዲህ አይነት የአረንጓዴ አሻራ ልማት ስንሰራ ነው እና ይህንን እንደ ክልል ሰፊ ርብርብ አድርገን በክልላችን ዛሬ በሁሉም ዞኖች፣ በሁሉም ወረዳዎች፣ ቀበሌዎች በለየናቸው የተከላ ቦታዎች የሚከናወን ነው። ከ12 ጀምሮ እስከ ምሽቱ 12 ሰዓት ድረስ ይህን ስራ የምንሰራ ይሆናል። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን በበኩላቸው የችግኞች መተከል ኢኮኖሚያዊና ፖለቲካዊ ፋይዳቸው የጎላ እንደሆነ ያነሳሉ። ለክልላችንም እንደ ሀገርም ዘርፈ ብዙ የሆኑ ፖለቲካዊና ኢኮኖሚያዊ ፋይዳዎች አሉት። ከፖለቲካ ፋይዳው አንዱ የአረንጓዴ አሻራ ፕሮግራም በተለይ በአረንጓዴ አሻራ ፕሮግራም ዛፍ መትከል ለትውልዱ የአርበኝነት ማሳያው ነው የሚሆነው። ለሀገር ደግሞ የሀገርን ሕልውና ለማስቀጠል የምንጠቀምበትና እንዲሁም ከዚህ ከእርዳታ ጋር ተያይዞ የሚመጡ የሉዓላዊነት ችግሮችን ሊቀርፍ የሚችል ዘርፈ ብዙ ፋይዳ ያለው ፕሮግራም ነው። በዚህ ፕሮግራም የተለመደውን የአፈር መከላት እና የአየር ንብረትን የማስተካከል ስራ የሚሰራበት ነው የሚሆነው። ችግኝ ከመትከል ባለፈ የክልሉ ሰላም እንዲረጋገጥ አሁንም ጥረቶች እየተደረጉ መሆኑን ገልጸዋል። እንደዚህ ለልማትና መንግስት ለሚፈልጋቸው የንቅናቄ ስራዎች በንቅስ ወጥቶ የሚፈጽምበት ሁኔታ ስለሚፈጠር ህዝቡ የራሱ ስራ በራሱ እንዲጠብቅ በዚሁ አጋጣሚ መልእክት ማስተላለፍ እወዳለሁኝ። ሰላም የክልሉ መንግስት ለማረጋገጥ ብዙ ስራዎችን እየሰራ ነው። በተደጋጋሚ የሰላም ጥሪ ለታጠቁ ኃይሎች አድርጓል። በዚያ ተጠቃሚ ሆኗሉ። አሁንም የክልሉ መንግስት ያለምንም ቅድመ ሁኔታ የሰላም ውይይትና ድርድር እንዲደረግ ጥሪ አቅርቧል። ዛፍነት ከበሃገርላ
የችግኝ ተከላ መርሃ ግብር ስናካሂድ መራራቅና ግጭትን እየነቀልን አንድነትና መተሳሰብ ልናጸና ይገባል ሲሉ ዶክተር አህመዲን መሐመድ ተናገሩ። በኦሮሞ ብሔረሰብ አስተዳደር በአንድ ጀንበር ከ590 ሺ በላይ ችግኞችን የመትከል መርሃ ግብር ተካሂዷል። አንተነ ጸጋይ ተከታትሎታል። Just as life and new beginnings start with a seed. እንደ ሀገር 600 ሚሊዮን ችግኞችን የመትከል መርሃ ግብር አካል የሆነው ያረንጓዴ አሻራ መርሃ ግብር በኦሮሞ ብሔረሰብ አስተዳደርና በከሚሴ ከተማ በሁሉም ቀበሌዎች ተካሂዷል። በመርሃ ግብሩ ላይ ያገኘናቸው ተሳታፊዎች ችግኝ መትከል ለትውልድ የሚሆን ቋሚ ቅርስ ማስቀመጥ ነው ያሉ ሲሆን ለተተከሉት ችግኞችም እንክብካቤ እንደሚያደርጉ ተናግረዋል። ዛሬ የተከልነው ችግኞች እና ቡሃዶ እና ፍራፍሬዎች ፍሬያቸው ወይ ደግሞ ጥቅማቸው ከአየር ንጹህ ከመስጠትም አኳያ ፍራፍሬ ያላቸውና ለግብአት ለሰው ልጆች ለህብረተሰቡ ለመብልና እንደዚሁም ደግሞ ለኢኮኖሚ እድገት በጣም እንትን ያላቸውና የሰው ልጅን የሚያበረታቱ ነገሮች ናቸው። ዛሬ ያየሁት አረንጓዴ አሻራ ማሳረፍ ትውልድን መትከል ነው የሚል እንትን አለ። አሻራዎች እነዚህ ችግኞችና ህጻናቶች አንድ ናቸው። ዛሬ ተክነላል፣ ነገ ተነጎዳ ደግሞ እነዚህን ችግኞች ተንከባክበን ነገ ተነጎዳ ጥሩ አየር የምናገኝበትን እንትን ሰንሰለት ይሆነናል ብለን እናስባለን። ሁላችንም ዛሬ ያስቀመጥነውን ነገ ተነጎዳ የመንከባከብ ርብርብ ማድረግ ይኖርብናል። እኛ አካባቢ ያው የጦርነት ቀጠና ነበረ። አሁን ደግሞ በሁላ ህዝብ ሳይበዝህ ጦርነቱ ይጥፋ፣ አረንጓዴ እንትከል ነው የምለው። ሰው ሳይቀሰቅሰን በራሳችን ማለት ነው መተን እንኮተኩታለን። የሚያስፈልገውን ነገር ውሃም ከሆነ ውሃም ደግሞ በታንከር ነገር አንጥተን በአያንዳንዳችን አንድ ዛፍ ወይ ሁለት ዛፍ ማሳደግ አያቅተንም። የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሐሰን ሰይድ በዞኑ በአንድ ጀንበር ከ590ሺ በላይ ችግኞች መተከላቸውን ገልጸዋል። በሰባት ወረዳዎች 2 የከተማ አስተዳደርና 5 የገጠር ወረዳዎች በ42 ቀበሌዎች በ54 ተፋሰሶች የሚተከል ወደ 200 ሄክታር ላይ የሚያርፍ ወደ 590 ሺህ ችግኝ የሚሆን በአንድ ቀን ጀንበር እንተክላለን ብለን ነው እየሰራን ያለ ነው። በጥቅሉ ደግሞ በክረምቱ በአጠቃላይ የአረንጓዴ አሻራ ስራችን ከ14 ሚሊዮን ችግኝ በላይ በ4400 ሄክታር አካባቢ መሬት ላይ የሚያርፍ ችግኝ እንተክላለን ብለን ማህበረሰባችንን የተለየ ንቅናቄ ፈጥረን ህዝባችንም የተሻለ ፍላጎት አድሮበት አሻራውን ለማሳረፍና ችግኞችን ለመትከል እንቅስቃሴ እያደረግን እንገኛለን። የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊና የሰሜን ሸዋ ዞን ዋና አስተዳዳሪ መካሽ አለማየሁ ከልማቱ ጎን ለጎን ሰላምን ለማስፈን የጋራ አመራር ለመስጠት ግንዛቤ የተወሰደበት መርሃ ግብር ነው ብለዋል። የአብሮነትና የእውነት የፓርቲያችን ምልክት የሆነ አሰባሳቢና አቃፊ የሆነ ቀጠና ነው ማለት ይቻላል። ይህንን ውህደታችንን ጠብቀን ህብረ ብሔራዊነታችንን አጠንክረን የሰላም ችግሮቻችንን ፈተን በዚህ ሁኔታ የሚያምርብንና የማህበረሰባችን አብሮነትን የምናውቀው በጋራ ወጥቶ በዚህ ሁኔታ ሰላምን እንደሚሰብክ ሁሉ በጋራ ልማቱን መትከል እንዳለበት ነው። ዛሬም የተከበሩ የሰሜን ሸዋ ዞን አስተባባሪ ኮሚቴ፣ የሰሜን ሸዋ ዞን አስተዳዳሪና ብልጽግና ፓርቲ አመራሮች የተገኙበት ሁኔታ ነው ያለው። የቀጠናውን ችግር ነቅለን ሰላምን ተክለናል። የኬሚሴ ነዋሪ ጋር ተገናኝተን ችግኝ ተከላ ከሄደናል። በዛውም በቀጣናው እየሰራን ያለነውን የሰላም ግንባታ ስራ ውጤታማ እየሆነ ነው ያለው። ህዝቡ እያገዘ ነው። ከኬሚሴ ነዋሪም ጋር እንደዚሁ መጨረሻ ላይ ሀሳብ ተለዋውጠናል። ጥላቻን ነቅረን ፍቅርን መትከል አለብን። በዚህ ቀጣና በተደጋጋሚ ሲከሰት የነበረው ግጭትና አለመግባባት መቆም አለበት ብለን ሀሳባችን አቅርበናል። ማህበረሰቡን በደስታ ተቀብሎታል። የሚገርም ስሜት ነበረ። በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ የችግኝ ተከላ መርሃ ግብሩ መራራቅንና ግጭትን እየነቀልን አንድነትና መተሳሰብን የምናጸናበት ሊሆን ይገባል ነው ያሉት። ብዙ ብሔር ብሔረሰቦች የሚኖሩበት የኦሮሞ፣ የአማራ፣ አርጎባ፣ የአፋር የሚኖሩበት ቀጠና ነው። ስለዚህ አካባቢ በተለያየ ጊዜ የተለያየ ግጭት እየተከሰተ እዚህ ደርሰናል። በአሁኑ ጊዜ ሁሉም በሰላም እየኖረ ነው ያለው። ስለዚህ አንድነታችንን ሰላምን እየተከል ችግኝን እየተከል እንደዚሁም ደግሞ መራራቅን ግጭትን መንቀል በጣም መሰረታዊ ጉዳይ ነው። ስለዚህ የዛሬው የችግኝ ተከላው ታሳቢ መደረግ ያለበት ሰላምን አብረን የምናጸናበት፣ አንድነትን፣ አብሮነትን፣ መተሳሰብን አብረን የምንተክልበትና የምናጸናበት እንዲሆን ጥሬን አስተላልፋለሁ። በመርሃ ግብሩ ላይ የተለያዩ የህብረተሰብ ክፍሎች ተሳታፊ ሆነዋል። አረንጓዴ አገር በቀል ግንብ ይታይ በክብብ ዛፍነት
ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን ዜናዎቻችን አሁንም ቀጥለዋል። ደሴ ከተማ የመሬት መንሸራተት የሚያጋጥማት ከተማ በመሆኗ ችግኞችን ከመትከል ባለፈ በዘላቂነት መንከባከብ እንደሚገባ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሙላሊ ተናገሩ። በአንድ ጀንበር 600 ሚሊዮን ችግኝ የመትከል መርሃ ግብሩ አካል በደሴ ከተማ ተካሂዷል። ተመስገን አሰፋ። እንደ ሀገር 600 ሚሊዮን ችግኞችን ለመትከል እቅድ የተያዘለት የአንድ ቀን ጀንበር የአረንጓዴ አሻራ መርሃ ግብር በደሴ ከተማም ተካሂዷል። በከተማ 11 በሚደርሱ ቀጠናዎች በተካሄደው የአንድ ቀን ጀንበር የአረንጓዴ አሻራ መርሃ ግብር ህብረተሰቡ ከጠዋቱ 12 ሰዓት ጀምሮ በመውጣት አሻራውን አሳርፏል። በደሴ ከተማ በዚህ ዓመት ከ2.5 ሚሊዮን በላይ ችግኞችን ለመትከል እቅድ የተያዘ ሲሆን በአንድ ቀን ጀንበር ደግሞ 365,000 ችግኞችን ለመትከል ታልሞ ነው ወደ ስራ የተገባው። በችግኝ ተከላ መርሃ ግብሩ ላይ ያነጋገርናቸው የህብረተሰብ ክፍሎችም ችግኝን ከመትከል ባለፈ መንከባከብ ላይ ትኩረት እንደሚያደርጉ ተናግረዋል። ሁልጊዜ ነው የምንተክለው። በአመት በአመት መትከልም ብቻ ሳይሆን ደግሞ እንክብካቤም ያስፈልገናል፣ መንከባከብ አለብን። ልጃችንን እንደምናሳድገው እንደምንንከባከበው ችግኛችንም መንከባከብ አለብን። ስለዚህ ችግኝ እየተከልን ነው፣ ሁልጊዜ ነው የምንተክለው። ተንከባክበን መትከል ብቻ ሳይሆን እየተንከባከብን መያዝ አለብን። ችግኝ የመትከል ስራ የሁሉም ዜጋ ድርሻ ነው። ይሄ ለማንም ብለን ምንቶ ጉዳይ አይደለም። ችግኝ በተከልን ቁጥር ከዚህ አሁን ካለው በካይ የተበከለ አየር አንጻር ጥሩ አየር እንድንተነፍስ ያደርጋል። ከዛ ባሻገር ደግሞ ነፋሻማ ቦታዎች እንዲኖሩ ያደርጋል። እንደገና ደግሞ ከዚህ ቀደም እንደሚታወቀው ከ40 ሚሊዮን በላይ የነበረው የደን ሽፋኗ ሀገራችን ወደ 2.5 ወርዷል። አሁን ደግሞ ከዛ በተሻለ መልኩ ከፍ እንዲል ለማድረግ ነው እየተሰራ ያለው። ይህ ደግሞ ለጤናችን ወሳኝ ነገር ነው። በጣም ደስ ይላል። ልማት እያለማን ነው። አሁንም ወደፊት ልማታችንን እያስተካከልን ነው። በጣም ደስ ይለናል። እኛ ስናለማ ስንሰራ በጣም ነው የምንደሰተው። ጥድ ተክያለሁ፣ ባህርዛፍ ተክያለሁ፣ ሽውሽዋ ተክያለሁ። በጣም ደስ ነው የሚለው። የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ በከተማዋ 365,000 ችግኞችን በአንድ ቀን ለመትከል በተያዘው መርሃ ግብር ላይ ህብረተሰቡ በንቃት ተሳትፏል ብለዋል። እንደ ከተማ እቅዳችንን 2,480,000 በላይ ችግኝ ለመትከል ነው እቅዳችንን። ይህንን በደንብ እየሰራ እንገኛለን። በዛሬው እለት ደግሞ በአንድ ቀን ጀንበር የችግኝ ተከላ ስራ ከ365,000 በላይ ችግኝ ለመትከል ነው እቅዳችንን ይዘን ወደ ስራ የገባን ነው። ስለዚህ በዚህ መሰረት በህዝባዊ ንቅናቄ ወጥቶ ከዚህም ቦታ የምታዩት አሁን ገራዶ አካባቢ የሚገኝ ቦታ ነው። ይሄ ከዚህ ቦታ ብቻ ሳይሆን በሌሎች ቦታዎችም እንደዚሁ አለ። ይህ በጣም ትልቅ ስኬት ነው። በዚህ አጋጣሚ የደሴ ከተማን ህዝብ ልናመሰግን እንወዳለን። ደሴ ከተማ የመሬት መንሸራተትና የጎርፍ ስጋት ያለባት ከተማ እንደመሆኑ ችግኞችን በዘላቂነት መንከባከብ ያስፈልጋል ሲሉም ነው የገለጹት አቶ ሳሙኤል ሞላልኝ። ችግኝ መትከል ብቻ ሳይሆን ችግኝ የተተከለውን ችግኝ የጽድቀት መጠኑን ማሳካት ነው ዋናው ተልእኮና ይሄ ቦታ በደንብ መጠበቅ መቻል አለበት። እንደ ደሴ ከተማ ደግሞ በመሬት መንሸራተት በጣም ችግር ነው ያለን ነው። ለዚህ ትልቁ መድኃኒት አንዱ የአረንጓዴ ልማት ስራችን ወይም የችግኝ ተከላ ስራችን በደንብ ማጠናከር አለብንና ከዚህ አንጻር የተለየ ስራ የተለየ ኃላፊነት ይጠበቅብናል። እንደ ደሴ ከተማ ማህበረሰቡም ሁላችንምና ይሄ ቦታ በደንብ መጠበቅ ያለበት ቦታ ነው። ጥሩ ተከላ ተካሂዷል። ጥሩ ጥበቃ ተደርጎለት በሚቀጥለው አመት ከዚህ በላይ የተሻለ የአረንጓዴ ልማት ስራ ተሰርቶ የምናገኘው ይሆናል ማለት ነው። በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በበኩላቸው እንደ ሀገር በአንድ ቀን ጀንበር 600 ሚሊዮን ችግኞችን ለመትከል የተያዘው መርሃ ግብር በሁሉም የክልላችን አካባቢዎች ላይ በስኬት ስለመከናወኑ ገልጸዋል። አረንጓዴ አሻራን ከማሳረፍም በላይ በዚህ ከተማ በዚህ አካባቢ ለልጆቻችን የምትተክል ሀገር የሚያጸና ትውልድ ያስረከብንበትና በሁሉም አካባቢዎች የአንድ ቀን የአረንጓዴ አሻራ መርሃ ግብራችን እንዲሳካ ባስቀመጥነው አቅጣጫ መሰረት ውጤታማ እንቅስቃሴ መደረጉንና በዚህም መሳተፋችንን በዚህ አጋጣሚ መግለጽ እፈልጋለሁ። የደሴ ከተማ ማህበረሰብ አካባቢውን በመጠበቅ ሰፊ የልማት ስራ አከናውኗል ያሉት ዶክተር ዘሪሁን በቀጣይም ህዝብን በማሳተፍ ስራዎችን ለማከናወን ስለመታቀዱ ገልጸዋል። በአንድ ቀን የተከላ ፕሮግራም በዚህ ከተማ የታቀደውን ማሳካት ችለናል። በዚህ ከተማ ከዚህም ስራ በላይ ባሳለፍናቸው የበጋ ወራቶች ህዝቡ ሰላሙን ጠብቆ ህዝቡ አካባቢውን ጠብቆ በርከት ያሉ የልማት ስራዎችን ሲሰራ ቆይቶ የልማት ስራዎቹም በቅርቡ የተመረቁ መሆኑ ይታወቃል። በሚቀጥለው አመትም በዚህ ኮሚትመንት
መላ ህዝቡን በማንቀሳቀስ በህዝብ ንቅናቄ የሚሰሩ ስራዎችን በመለየት ውጤታማ እንቅስቃሴ ሊያረግ በሚችል መንገድ እቅድ ታቅዶ ወደ ስራ ተገብቷል። የዛሬው እንቅስቃሴያችንም የዛ እንደ አካል ነው። በውጤታማነት መተግበር ችለናል። በመጨረሻም የኮምቦልቻ ከተማ ሞቃታማ የአየር ጸባይ ያላትና የኢንዱስትሪ መዲና በመሆኗ የችግኝ ተከላን በልዩ ትኩረት ማከናወን ያስፈልጋል አሉ የኮምቦልቻ ከተማ አስተዳደር ምክትል ከንቲባ አቶ ወንደሰን ልሳነ ወርቅ። በአንድ ጀንበር የታቀደውን የችግኝ ተከላ ግብ ለማሳካት ዓላማ ያደረገ መርሃ ግብር በኮምቦልቻ ከተማ ተከናውኗል። መረጃውን ያደረሰን የኮምቦልቻ ከተማ አስተዳደር የመንግስት ኮሚኒኬሽን ነው። መስዑድ ጀማል እንደሚከተለው አሰናድቶታል። አንድ በእድሜ በዛ ያሉ አመታትን ያስቆጠረ ዛፍ እስከ 500 ለሚጠጉ እንስሳት ዝርያዎች መኖሪያ ሊሆን ይችላል። በአንድ ጀንበር 600 ሚሊዮን ችግኝ መትከል መርሃ ግብር በኮምቦልቻ ከተማ ተካሂዷል። በአረንጓዴ አሻራ መርሃ ግብሩ ተሳታፊ የነበሩ የከተማዋ ነዋሪዎች ችግኞችን መትከል ለከተማዋ አስተዋጽኦ እንዳለው ጠቅሰው የተተከሉትን ችግኞች የመንከባከብ ስራዎችን በቀጣይነት እንደሚሰሩ ተናግረዋል። ችግኝ ተከላ ላይ መሳተፌ እጅግ ደስተኛ ነኝ። ምክንያቱም ይሄ ፕሮግራም በተለይ ደግሞ ለኮምቦልቻ ከተማ ትልቅ አስተዋጽኦ አለው። ከተማችን እንደሚታወቀው የኢንዱስትሪ ከተማ ናት። ኢንዱስትሪ ደግሞ ከአረንጓዴ ልማት ጋር ተነጣጥሮ የሚታይ አይደለም። አስተዋጽኦው ከፍተኛ ስለሆነ ስለዚህ ዛሬ ሰፊ የሆነ የችግኝ ተከላ ፕሮግራም አካሂደናል። ተክለን ብቻ መሄድ ሳይሆን ደግሞ በቀጣይም እንደዚሁ በተደራጀ መንገድ የተከልነውን ችግኝ የመንከባከብ የመኮትኮት ስራዎችን በቀጣይነት ሰርተን የተሻለ ልማት ከተማችን ላይ እንዲኖር ሁላችንም የበኩላችንን ጥረት እናደርጋለን። ዛሬ ችግኝ በመትከሌ በጣም ደስተኛ ነኝ። እጅግ በጣም ማለት ነው። በጣም ማህበረሰቡን በመውጣቱ በጣም ደስተኛ ነኝ። ብዙ ሀኑ ወጥቷል። ቀጣይም ዙር እንደዚሁ የተከልናቸውን ተክሎች እጽዋቶች በመንከባከብ ዙሪያ ድጋሚ ሌላ ዙር ፕሮግራም ተይዞልን መጥተን ብንጎበኘው ደስተኛ ነኝ ብዬ አስባለሁ። የኮምቦልቻ ከተማ ግብርና መምሪያ ተወካይ ኃላፊ እሸቱ ቦጋለ እንደ ከተማ አስተዳደር 850 ሺህ ችግኝ ለመትከል አቅደን ያንንም አሳክተናል ብለዋል። እንደ ኮምቦልቻ ከተማ አስተዳደር ያው በጥቅል ያቀር ነው 850 ሺህ ችግኝ ተክላለን ብለን ነው በከተማ አስተዳደር ደረጃ ያቀር ነው። ያን እቅዳችን አሳክተናል፣ ከዛ በላይ አሳክተናል። የአንድ ቀን አሻራው ደግሞ 250 ሺህ ችግኝ በዛሬው ዕለት ለማስተከል ችለናል ማለት ነው። የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ወንደሰን ልሳነ ወርቅ ከተማዋ ሞቃታማና የኢንዱስትሪ ከተማ እንደመሆኗ መጠን ችግኞችን መትከል የህልውና ጉዳይ ነው ብለዋል። የአረንጓዴ አሻራ የችግኝ ተከላው ለኛ የቅንጦት ሳይሆን የህልውና ጉዳይ ነው። ከተማችን የኢንዱስትሪ ከተማ ነች፣ ሞቃታማ ቦታ ነው። ሶ ከዚህ አንጻር አረንጓዴ ልማት ችግኝ ተከላችንኛ በጣም በትልቅ ትኩረት የምንሰጠውና የቀጣይም የእቅድ አመቶቻችንም የስትራቴጂክ ፕላናችንም አንዱ አካል ነው። በዛሬው ላይ በተሳተፈ ሁሉ የማህበረሰብ ክፍል በራሴና በከተማ አስተዳደር ስም ማመስገን እፈልጋለሁ። 600 ሚሊዮን የችግኝ የአንድ ቀን ጀንበር እቅዳችንንም ሙሉ በሙሉ እንደምናሳካ ዛሬ እምነቴ ነው። አመሰግናለሁ። ውድ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። ጀማል ኢማም አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ምሽት ይሁንላችሁ።